ቀን ቀን ሙቀት ነው ማታ ደግሞ ይችላል እንዴ ግቡ ግቡ ንቁ ሰላም አላችሁ እንዴት ናችሁ አለን ሰላም ደረሰው ዘን ና እንጂ ኑ አሹክ እሺ سلام عليكم سلام عليكم سلام عليكم سلام عليكم سلام عليكم سلام عليكم ሙቀቱን ግን እንዴት ነው የምትችሉት? በጣም ሙቀት አለ። ማታም ይበርዳል? ኧረ ወከሽ። በጣም ይስላል። ቀን ቀን ማታ ደግሞ ቅጥቃጆ በዘለከ ነው። አዎ ደብረ ብርሃን አይደለ? አይዟችሁ እሺ። እኛ እናንተን ለማየት ነው የመጣ ነው እና ቦታው ላይ መጣችሁ አሳዩ ተብለን ነው። ከዛ እርዳታ የምግብ የልብስ የብዙ ነገር ይዘን ለመምጣት አስበን ነው። ሰዎች እስካሁን ብዙ ኢንፎርሜሽን ስለሌላቸው ነው ከዚህ በኋላ ይረዷቸዋል እሺ። አይዟችሁ ቀጣይ ሳምንት እንመጣለን። ድንኳን ስለሆነ ነው አይደል የሚሞቀው? ማታ ደግሞ ብርድ። እኔን በእናትሽ አይዞክ አትሞትም። ለምን ትሞታለህ? እግዚአብሔር አለ። የተሻለ ቀን ደግሞ ይመጣል እሺ። አይዞክ አይ ታይ እንደዛ አትበይ የኔ ፍቅር። ምኑ ነው የሚያመው? አይ እግዚአብሔር ለምክንያት ነው እናንተን ያተረፋችሁ። አይዞሽ የተሻለ ቀን ይመጣል እሺ። አይዞሽ። አዎ እግዚአብሔር ለሁሉም ጊዜ አለ። አይዞሽ። ብዙ ሰው እኮ ብዙ ወገን አላችሁ ግን ብዙ ሰው አላወቀም እንደዚህ አይነት ሁኔታ ላይ እንዳላችሁና እሱን ለማሳየት ነው የመጣ ነውኛ። ከዚህ በኋላ በደንብ ይረዷቸዋል። እንመጣለን በቀጣይ የመጣን ቶሎ ቶሎ እናያቸዋለን። አይዟችሁ እግዚአብሔር አለ እሺ። አይዟችሁ። አዎ አሜን። አሁን ያቺ
አይዞሽ እግዚአብሔር አለ እግዚአብሔር ይርዳችሁ ቀጣይ ሳምንት እንመጣለን እግዚአብሔር ብሎ የተሰበሰበልን ብር ከፍ ከፍ ካለልን መተን የምግብና ያልባሳ ድጋፍ እናረጋግላችኋለን መጣለያም እንዲሆናችሁ ሰው እንዲያዩ ነው እሺ እዚህ የመጣ ነው እና አይዟችሁ እግዚአብሔር አለ እሺ እኛ ምን መጣለን ጸሎት አድርጉ አይዟችሁ